ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? እለታዊ ዜናችን ነው ጀመረ። በእለታዊ ዜናችን የተለያዩ ጉዳዮችን አጠናቅረን ይዘን ቀርበናል። አበይት ነጥቦችን እናስቀድም። ምንም እንኳን የአማራ ህዝብ የህልውና አደጋ ተደቅኖበታል የሚለውን ሀቅ በርካቶች ተቀብለው የድርሻቸውን ለመወጣት እየሞከሩ ቢሆንም ለህዝቡን ተታገላለን የሚሉና ሲታገሉም የታዩ ነገር ግን እኔ በልጥ የሚለው መታበይ በልጦባቸው ወደ እርስ በርስ መቆራቆስ የገቡ አካላት እየተስተዋሉ ነው። በዋናነትም ከመረጃ ቲቪ አንዳንድ ሰዎችና ዘመድኩን በቀለ ከኢትዮ 360 ሚዲያ ጋር የሚያደርጉት የእርስ በርስ መናቆር ጎልቶ እየተሰማ ነው። በተለይ ደግሞ ዘመድኩንና መረጃ ቲቪን ወክሎ የሚታዩ እንደ ግርማ ካሳ ያሉ አካላት በ360ዎችና በእስክንድር ነጋ ላይ ጠዋት ማታ ዘመቻ ሲያደርጉ ይታያል። በዚህ ዙሪያ በዝርዝር የምንመለከተውን ጉዳይ የምናስደምጣችሁ ይሆናል። 1000 ህፃናትን አርጃለሁ ያለችው ሴት በቁጥጥር ስር ዋለች ተባለ። በርካታ ህፃናትን እንዳረደችና ይሄኛው 1000ኛዬ ነው በማለት የተናገረችው ግለሰብ በተመለከተም የምንላችኋለን። የአማራ ፋኖ በወሎ የሥራ አስፈጻሚ አባላቱን ማደራጀቱን አዛዡ ምሬው ዳጆ ገለጸ። ፋኖ ምሬው ዳጆን በአዛዥነት ኮሎኔል ፋንታው ሙሐባን ደግሞ ምክትል ያደረገው የአማራ ፋኖ በወሎ እዝ የሥራ አስፈጻሚ አባላቱን አደራጅቶ መጨረሱን አስመልክቶ በአዛዡ በኩል ያሳወቀውን መረጃ በዜናችን ይዘናል። ውድ ቤተሰቦቻችን እነዚህንና ሌሎችም በዝርዝር የምንመለከታቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ቻናላችንን ሰብስክራይብ ያደረጋችሁ የደውል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁም ከልብና መሰግናለን። ይህ ኢትዮ ታይምስ ነው። የውጭ ጉዳይ ሚኒስትር ዴታ ምስጋኑ አረጋም በምስራቅ አፍሪካ ከአሜሪካ ልዩ መልእክተኛ ማይክ አመር ጋር ትላንት ባደረጉት ውይይት ኢትዮጵያና አሜሪካ ግንኙነታቸውን ማደስና ይበልጥ ማጠናከር እንደሚያስፈልጋቸው አውስተዋል ተብሏል። ሁለቱ ወገኖች በውይይታቸው ኢትዮጵያ ለምታካሂዳቸው የቀድሞ ተዋጊዎችን ትጥቅ የማስፈታት ከህብረተሰቡ ጋር የመቀላቀልና መልሶ የማቋቋም ሂደትና ለፕሪቶሪያው ግጭት የማቆም ስምምነት ሙሉ ትግበራ ዓለም አቀፍ ድጋፍ እንደሚያስፈልግ አጽንኦት እንደሰጡበት የውጭ ጉዳይ ሚኒስቴር ገልጿል። የአማራ ህዝብ እየተጨፈጨፈ መሆኑ ህፃናት ከማህፀን ሳይቀር ሽል ሆነው ተቀደው እንዲወጡ መደረጋቸው ሴቶች መደፈራቸው ሌሎችም እጅግ አሰቃቂ አገዳደሎችና አሳዛኝ የሰብአዊ መብት ጥሰቶች የሚፈጸሙበት የአማራ ህዝብ ቢሆንም ለአማራ ህዝብ እንታገላለን የሚሉ አካላት ግን ዳርና ዳር ይዘው እርስ በርስ መወጋገዝን ምርጫቸው ያደረጉ ይመስላል። ከዛሬ ነገ ሁሉም የፋኖ አደረጃጀቶች ወደ አንድ መተው የአማራ ህዝብን ከተጋረጠበት አደጋ ለመከላከል ይሰራሉ ቢባሉም አንድ ከመሆን ይልቅ አንድ የመሆኑን ሂደት ሲያዘገዩት የተለያዩ ምክንያቶችን ሲሰጡ አንድ ሊሆኑ ነው የሚል ዜና ከማስነገር በዘለለ አንድ ሆነው በተጨባጭ ማሳየት ተስኗቸው በርካቶች የየራሳቸውን መታበይ ወይንም ኢጎ ወልጦባቸውም ተስተውለዋል። አሁን ደግሞ መረጃ ቴሌቪዥንና ሚኒሊክ ሳተላይት ወይም ኢትዮ 360ዎች በተወካዮቻቸው አማካኝነት እርስ በርስ እየተወጋገዙ ይገኛሉ። ጉዳዩ ቀድሞ የተጀመረው ከመረጃ ቴሌቪዥን በኩል ነው። ኢትዮ 360ዎች ለረጅም ጊዜያት ዝምታን መርጠው ስራቸውን ሲሰሩ ተስተውሏል። ከመረጃ ቴሌቪዥን በኩል ግን ተደጋጋሚ ትችቶች ለአብነትም ከዚህ ቀደም በነበሩ አንዳንድ ፕሮግራሞች ላይ መረጃ ቴሌቪዥንን ወክለው ከቀረቡት እንደ ግርማ ካሳ ካሉ ሰዎችና እንደ ዘመድኩን በቀለ ካሉ በመረጃ ቴሌቪዥን ላይ መረጃቸውን ከሚያሰራጩ ወይም ፕሮግራማቸውን ከሚያስኬዱ ራሳቸውን ከቻሉ ሰዎች ተደጋጋሚ ትችቶች፣ ውግዘቶች፣ አንዳንዴም መጋነን የታየባቸው ስም ማጥፋቶች ተስተውለዋል። አሁን ደግሞ ከኢትዮ 360 በኩል ለዚህ ምላሽ በሚል ሌላኛው የውግዘት አጀንዳ ሲሆን እየተስተዋለ ነው። በመረጃ ቴሌቪዥን በኩል ያለው ሐሳብ ካልሆነለት ወይንም እርሱ ያቀደው አካሄድ ካልተሳካ አደገኛና ሴረኛ ነው የሚባለው የመረጃ ቴሌቪዥን የቦርድ ሰብሳቢ ኤልያስ ክፍሌ ለዚህ ሁሉ ችግር ተጠያቂ ሆኖ ይነሳል። መረጃ ቴሌቪዥንን ለመከላከልና እስክንድር ነጋን ጨምሮ ኢትዮ 360ዎች ላይ ትችቶችን ከመሰንዘር ወደ ኋላ የማይሉት እንደ ግርማ ካሳና ዘመድኩን በቀለ ያሉት አካላትም በተመሳሳይ ኤልያስ ክፍሌን ሲከላከሉና እና ሀብታሙ አያሌውን ሲተቹ ይስተዋላል። በዚያም ሆነ በዚህ ግን መሃል ላይ የአማራ ህዝብ ትግሉ ይዘገያል። በህዝቡ ላይ የሚደርሰው ጥቃት እንደቀጠለ ነው። ፋኖች ወደ አንድ መምጣት አልቻሉም። በእነዚህ አካላት ስር የሚገኙ ወይም ደግሞ ለእነዚህ አካላት ወገንነት የሚያሳዩ ፋኖችም
ከትግሉ ይልቅ ወገንተኝነታቸውን ለማሳየት ሲጣጣሩ ይስተዋላል። ውድ ቤተሰቦቻችን፣ በዚህ መሰናዷችን ግርማ ካሳ በማህበራዊ ትስስር ገጹ ላይ እስክንድር ነጋ ሰራዊት ከሚባለው ስብስብ ራሱን ይለይ በሚል ኢትዮ 360ዎችንና እስክንድር ነጋ ላይ የተሰነዘረ ትችትን ልናስደምጣችሁ ወደድን። ነገር ግን ይህ በግርማ ካሳ የተጻፈ ሐሳብ ሙሉ በሙሉ የግርማ ካሳ እንጂ በፍጹም የኢትዮ ታይምስ አለመሆኑን በቅድሚያ እንገልጻለን። በቀጣይም ለዚህ ምላሽ የሚሆኑ ወይም ደግሞ ከኢትዮ 360 ወገኖች በኩል የሚሰነዘሩ ሐሳቦች ካሉም የምናስተናግድ መሆኑን አስቀድመን እንገልጻለን። የግርማ ካሳ ጽሑፍ እንደሚከተለው እናቀርብላችሁ። ደጋግሜ ላለው እስክንድር ነጋ ሰራዊት ከሚባለው ስብስብ ራሱን ይለይ ለፋኖ ተብሎ የተሰበሰበ ገንዘብ ለኢትዮ 360 እንዴት ይሆናል? ግልጽና ተጨባጭ ምላሽ የሚያስፈልገው ጥያቄ ነው። ሰዎች ደወሉልኝ። ትላንት ግንቦት 6 ቀን 2016 ዓ.ም ህረት ኢትዮ 360 የሰራውን ዘገባ አስመልክቶ ነው የደወሉልኝ። ኢትዮ 360ን ብዙ ስለማላዳመጥን የማልሰማሁትም ነበር። ከሳምንት በፊት መምህር ዘመድኩን በቀለ በሚያቀርባቸው አንዳንድ ፕሮግራሞችም ላይ ቅሬታዎችን የገለጹልኝ ሰዎች ነበሩ። ዘመድኩን የራሱ ሰው ነው፣ አለቃ የለውም። አለቆቹ ህሊናውና አምላኩ ብቻ ናቸው። ሰው ነው፣ ጥሩ እንደሚሰራው ስህተቶችንም ይሰራል። በግሌ እንዲያሻሽል የምፈልጋቸው ጎኖች አሉት። እነርሱንም በግሌ በነጻነት ነግረዋለሁ። ትችትን ቻሌንጅን የሚፈራ ሰው አይደለምና እርሱ ጋር ቅሬ የምሰኝበትና ደስ የማይለኝ ነገር እንዳለ ሁሉ የምደሰትበትም ነገር አለ። በዋናነት ማንንም የሚፈራ ለመሆኑ ደፋርነቱ ላመነበት ብቻውንም ቢሆን የሚቆም መሆኑ ነው። ዘመድኩን እንደ ሌሎች ወደ 10 የሚጠጉ ሚዲያዎች በሳምንት አንዴ ነጭ ነጫን የተሰኘ በመረጃ ቲቪ የሚተላለፍ ፕሮግራም አለው። የመረጃ ቲቪ ባልደረቦች በሌሎች ሚዲያዎች ኢትዮ 360 በመረጃ ቲቪ ሲተላለፍ የነበረ ጊዜም በኢትዮ 360 ሳይቀር የሚተላለፉ ፕሮግራሞች ላይ ጣልቃ አይገቡም። በመሆኑም የነጭ ነጫን ፕሮግራም በተመለከተ የሚጠየቀው ራሱ ዘመድኩን እንጂ መረጃ ቲቪ አይደለም። ይሄ በግልጽ ሊታወቅ ይገባል። ኢትዮ 360 ከመረጃ ቲቪ ተለያይቷል። በተመደበላቸው ሰዓት ዝግጅታቸውን ማቅረብ ስላልቻሉ ተገፍተው ሳይሆን ራሳቸው ጥለው ወጥተዋል። የራሳቸውንም ሳተላይት ከፍተዋል። ውድ ቤተሰቦቻችን፣ እዚህ ላይ ከግርማ ካሳ ሐሳብ ወጣ በማለት ከዚህ ቀደም በኢትዮ 360 ባልደረቦች በሀብታሙ አያሌውና በኢየሩሳሌም ተክለጻድቅ የተነገሩ አንዳንድ ነጥቦችን እንመልከት። ኢትዮ 360ዎች ከመረጃ ቲቪ ተገፍተው እንደወጡ የተመደበላቸው የአየር ሰዓትም ለሌላ አዘጋጆች እንደተሰጠባቸው በግልጽ አስረድተው ነበር። ነገር ግን ግርማ ካሳ በዚህ ጽሑፉ ኢትዮ 360ዎች ከመረጃ ቲቪ የተለያዩት በተመደበላቸው ሰዓት ዝግጅቶቻቸውን ማቅረብ ስላልቻሉ ነው፣ ተገፍተው ሳይሆን ራሳቸው ጥለው ወጥተዋል ይላል። ወደ ግርማ ካሳ ጽሑፍ እንመለስ። ኢትዮ 360ዎች ለምን ስራቸው ላይ እንደማያተኩሩ በጭራሽ ሊገባኝ አልቻለም። የመረጃ ቲቪ ስራ አስኪያጅ ኤልያስ ክፍሌ ላይ የስም ማጥፋት ዘመቻ ሲያደርጉ አምሽተዋል። እርሱ ስራውን እየሰራ ነውና ምን አድርግ ነው የሚሉት? ዘመድኩን በቀለ ኢትዮ 360 ላይ ምክንያታዊ ትችት እያቀረበ ነው። ለዘመድኩን ትችት እነርሱም ምክንያታዊ ሆነው ዘመድኩን ለራሱ ምላሽ መስጠት ይገባቸዋል። ነገር ግን በምንም ውስጥ የሌለ ሰው ላይ ጡንቻን ማሳየት ምን ማለት ነው? ወንድ ከሆኑም ለምን ለራሱ ለዘመድኩን ምላሽ አይሰጡትም? ከስድስት ወራት በፊት በእስክንድር ነጋ የሚመራው የአማራ ህዝባዊ ግንባር የሚባለውና በኋላ የአማራ ህዝባዊ ሰራዊት በሚል ስም የተቀየረው ስብስብ ከ2.3 ሚሊዮን ዶላር በላይ ለፋኖች ተብሎ ድጋፍ ማሰባሰቡ የሚታወስ ነው። ለፋኖች ወደ 300 ሺህ ዶላር ብቻ እንደተላከ መረጃዎች ይጠቁማሉ ይላል ግርማ ካሳ። እዚህ ላይም በነጥብ የከፋፈላቸውን ሐሳቦች በማህበራዊ ትስስር ገጹ ላይ አስነብቧል። የግርማ ካሳ ጽሑፍ እንዲህ ይቀጥላል። አንደኛ፣ ሻለቃ ዳዊት በቅርቡ አንከር ሚዲያ ላይ 600 ሺህ እንደተላከ ገልጿል። እንደተላከ የምናውቀው 300 ሺህ ነበር። ተጨማሪ 300 ሺህ ስለመላኩ ከፋኖች የተገኘ ማረጋገጫ የለም። ተላከ የተባለውም ምናልባት ላይላክም ይችላል። ተልኳል ብለው ሻለቃንም አታሏቸው ይሆናል፣ ወይም የተላከው ለፋኖች ሳይሆን ፋኖችን ለመከፋፈል የራሳቸውን የአማራ ህዝባዊ ሰራዊት የሚለውን ለመገንባት ተብሎም ሊሆን ይችላል። ሁለተኛ፣ 600 ሺህ ተላከ የሚለውን እንውሰድ። 1,700,000 ዶላሩስ ለፋኖች ተላከ የተባለው የት ነው ያለው የሚለው ጥያቄ ምላሽ የሚያስፈልገው ነው። ሻለቃ ዳዊት 800,000 ባንክ ይዞብናል ብለዋል። በርግጥ በባንክ ተይዟል ወይ? ከተያዘስ ለምን ባንክ ያዘው? ያንንስ ለመፍታት ምን እየተደረገ ነው? ሻለቃው ምላሽ አልሰጡም። ሶስተኛ፣ ባንክ የተያዘውን سنቀንስ 900,000 ዶላር ይቀራል። ይሄስ የት ነው ያለው? ሻለቃ ዳዊት ለዚህም ምላሽ የላቸውም። አራተኛ፣ መሟላት ያለባቸው ስላልተሟሉ በጎፈንድሚና በዶነር ቦክስ የተሰበሰቡ
ወደ 400 ሺህ ዶላርም ገንዘቡ ወደ አዋጡት እንደተመለሰም ይነገራል። ይህም አስከንደር ነጋ አምናቸዋለሁ ብሎ በሾማቸው በግንባሩ ድጋፍ ማህበር አመራሮች ስተት የተነሳ ነው። ለዚህም ኃላፊነት የተወሰደ የተጠየቀ ሰው የለም። ለምን የሚል ጥያቄ እናሳል። አምስተኛም ወደ ህዝብ የተወሰደውን ስንቀነስ ቢያንስ ግማሽ ሚሊዮን ወይም 500 ሺህ ዶላር ባንክ ያለያዘው ገንዘብ አለ ማለት ነው። ይሄ ገንዘብ የት ነው ያለው? ምናልባት ሚኒሊክ ቲቪ የተባለው በዚህ ገንዘብ ይሆን ሊንቀሳቀስ ያሰበው? ግርማ ካሳ ጽሁፉን ሲቀጥል ዘመድ ኩነንም ሆነ ብዙዎቻችን እየጠየቅነው ያለነው ጥያቄ ነው ወዳለው እንሄድም። ለፋኖች ተብሎ የተሰበሰበ ገንዘብ ለምንድን ነው ወደ ፋኖች የማይሄደው? አስከንደር ነጋ እርሱ መርጦ በኃላፊነት ያስቀመጣቸው ሰዎች ያሰባሰቡትን ገንዘብ ለፋኖ እንዲልኩ ለምን ተዛዝና መመሪያን አይሰጥም? የማይታዘዙትም ከሆነ ለምን በይፋ የማይሆኑ ሰዎችን በመሾሙ ህዝቡንና ፋኖችን ይቅርታ ጠይቆ እውነታውን ለህዝብ በመናገር ራሱን ከዚያ ሳፋሪ ተግባር ነጻ ያወጣም? የተመዘበረ የጠፋ ገንዘብ ከሌለ ለምን ሁሉም ነገር ኦዲት አይደረግም? ኦዲት መደረጉን ለምን ይፈራሉ? በመጨረሻ አንድ ያልጠበቅኩትና እኔን የሚያስደነግጠኝ መረጃን ዘመድ ኩለቋል። በእስክንድር ነጋ የሚመራው የአማራ ህዝባዊ ሰራዊት 76000 ዶላር ለኢትዮ 360 እንደሰጠ የሚገልጽ መረጃ። ለፋኖ ተብሎ የተሰበሰበ ገንዘብ በምን ምክንያት ነው በራሳቸው ድጋፍ ማሰባሰብ ለሚችሉ ለረጅም ጊዜ ደግሞ ከዩቲዩብ ከፍተኛ ገንዘብ ሲያገኙ ለነበሩ ሚዲያዎች የሚሰጠው? ዘመድኩን ይህንን ሲል የቼዝ ባንክ ደረሰኝ ያለውን ይፋ አድርጎ ነው። የቀረበው ደረሰኝ የውሸት ነው። ፈጽሞ ለኢትዮ 360 ገንዘብ አልተሰጠም ከተባለ ኳሳ ያለችው ኢትዮ 360ና የአማራ ህዝባዊ ሰራዊት የሚባሉት ጋር ነው ማለት ነው። ግርማ ካሳ ይቀጥላል እንዲህ ሲል፣ በግሌ የዘመድኩን ዘገባን የሚሽር የተጨበጠ ማስረጃን ካላየው በቀር የዘመድኩን ዘገባ እውነት ነው ብዬ ነው የምቀበለው። ኢትዮ 360 በአስቸኳይ በፋኖ ስም የተሰበሰበውንና የተቀበለውን ገንዘብ መመለስ አለበት። እነ እስክንድር ነጋና ድርጅታቸውን ህዝብን ይቅርታ ጠይቀው ኦዲት ተደርገው ያለውን ሁኔታ በቶሎ ማስተካከል አለባቸው። ይህ ቀላል ነገር አይደለም። ይሄ ክህደት ነው። ይህ በፋኖች መስዋዕትነት መቀለድ ነው፣ ነውርም ነው። አሁንም እላለሁ እስክንድር ነጋ ይህ የአማራ ህዝባዊ ሰራዊት ከሚለው ከተጨማለቀ ጸረ ፋኖ ከሆነ ብዙ ጉድ ካለበት ስብስብ ራሱን በቶሎ መለየት አለበት። ይህ ስብስብ በፋኖ ላይ በደል የፈጸመ ስብስብ ነው። ይህ ስብስብ ፋኖን እየከፋፈለ ያለ ስብስብ ነው ይላል ግርማ ካሳ። ሲያጠቃልልም እንዲህ ሲል ነው የከተበው፣ እስክንድር ነጋ በሜዳ ላይ እየተዋደቁ ካሉ የሸዋ ፋኖ ዞች ጋር ነው መሆን ያለበት። እስክንድር ነጋ ከነ ዘመነ ካሴ የአማራ ፋኖ ጎጃም ዝ፣ ከነ ሻለቃ ሀብቴና ሻለቃ ባዬ የጎንደር ዝ መሪዎች፣ ከነ አቶ አሰግድና ሻለቃ መከታው የሸዋ ፋኖ ዝ መሪዎች፣ ከነ ምሬው ዳጆና ኮሎኔል ፈንታሁን ከወሎ ዝ መሪዎች ጋር ነው መስራት ያለበት ሲል ግርማ ካሳ በማህበራዊ ትስስር ገጹ ላይ በኢትዮ 360 ሚዲያ ባልደረቦችና በእስክንድር ነጋ ላይ አለኛለውን ትችት በዝርዝር አስነብቧል። ውድ ቤተሰቦቻችን፣ በዚህ የግርማ ካሳ ሐሳብ ላይ ኢትዮ ታይምስ ሚዲያ ምንም አይነት አቋም ያላዘም ሆኖና በሌላ ጊዜ ከኢትዮ 360 ሚዲያ ባልደረቦች ወይም ትችት ከተሰነዘረበት እስክንድር ነጋ በኩል የሚመጣ ማንኛውም አይነት ማስተባበያ፣ ምላሽ ወይም ደግሞ ሌላ ሐሳብ ካለ የምናስተናግድ መሆኑን በአክብሮት እንገልጻለን። ሐሰተኛ ዩቲዩበሮችን መያዙ ቀጥሏል ተብሏል። ህፃናትን አርጃለሁ በማለት ቪዲዮ የሰራችው ግለሰብ ተይዛለች። በዩቲዩብ ሐሰተኛ ታሪኮችን እውነተኛ በማስመሰል ከሰሩት መካከል ገነት ግርማ የተባለችና 1000 ህፃናትን አርጃለሁ ይሄኛው 1000ኛዬ ነው በማለት ቪዲዮዎችን የሰራችው በውጭ ቋንቋዎችም እንዲተረጎም ያበቃችው ግለሰብ በቀልቦችና በአዲስ አበባ ፖሊስ ትብብር ተይዛለች ተብሏል። ግለሰቧ በቁጥጥር ስር ውላ በአሁኑ ሰዓት በየካ ፖሊስ መምሪያ እንደምትገኝ ቀንልቦች ይፋ ያደረገው መረጃ ያሳያል። የአማራ ፋኖ በወሎ የሥራ አስፈጻሚ አባላቱን ማደራጀቱን አዛዡ ምሬው ዳጆ ገለጸ። ከሳምንታት በፊት የምስራቅ አማራ ፋኖና የወሎ ዞን በማዋሃድ የአማራ ፋኖ በወሎ በሚል የተደራጀው ግዙፉ የፋኖ ኃይል ከጦር ሜዳ ተጋርዶ ጎን ለጎን ያደረጃጀት ስራውን መቀጠሉን ይፋ አድርጎ ነበር። በውህደት ምስረታው ፋኖ ምሬው ዳጆ ዋና አዛዥ፣ ኮሎኔል ፈንታሁን ሙሃባ ደግሞ ምክትል አድርጎ የመረጠው የአማራ ፋኖ በወሎ ትላንት ደግሞ የሥራ አስፈጻሚ አባላቱን አደራጅቶ መጨረሱ ተዘግቧል። ዋና አዛዡ ምሬው ዳጆ ነገረን ሲል ሮሃ ሚዲያ እንደዘገበው ብዙ ሲለፋበት የነበረው የሥራ አስፈጻሚ አደረጃጀት ሙሉ በሙሉ ተጠናቋል ብሏል። ምሬው ዳጆ ብዙ ሲሰራበት የቆየውን ያደረጃጀት መዘርጋትና የአመራር መዋቅር ስብሰባን የተመለከተው ስራችን መጠናቀቁን
ለመላው የአማራ ህዝብ አበስራሉ ማለቱን ነው ዘገባው ያስነበበው። ይበንዲህ እንዳለ በወሎ ግዛት የተለያዩ አካባቢዎች ፋኖች ከመንግስት ወታደሮች ጋር የሚያደርጉትን ፍልሚያ ቀጥለዋል ተብሏል።